ሰላም ጤና ይስጥልኝ ውድ የዚህ ቻናል ተከታታዮች እንኳን ወደ ዲጂታል ወርልድ ዩቲዩብ ቻናል በሰላም መጣችሁ እያልኩ ዛሬ ደግሞ በአዲስ ቪዲዮ ተገናኝተናል። ቪዲዮአችንም የሚያተኩረው ጀነራል ፊዚክስ ላይ ይሆናል፣ ለናቹራል ሳይንስ ተማሪዎች። ስለዚህ ለቻናላችን አዲስ ከሆናችሁ የደወል ምልክቷን በመጫን ሳብስክራይብ በማድረግ ይሁን እላለሁ። እንዲሁም ሳብስክራይብ ያደረጋችሁ ልጆች ደግሞ ቪዲዮዎቹን ስትጀምሩ ላይክ እያደረጋችሁ ይሁን። እንዲሁም አንዳንድ ጥያቄዎቻችሁን ኮመንት ሴክሽን ላይ ማስቀመጥ ትችላላችሁ። አሁን ቀጥታ ወደ ቪዲዮአችን እንገባለን። እሺ ምንድነው የሚል ርዕሳችን ጀነራል ፊዚክስ እንደነገርኳችሁ ግራቪቴሽናል ፎርስ ነው። ዘ ግራቪቴሽናል ፎርስ። እሺ አሁን እስኪ እንደዚህ እናደርገውና እሺ ኦኬ ከለራችን እናስተካክል። አሁን በቃ እየጀመርኩ ነው። በጣም ጥሩ ጀመርኩ። ስለዚህ እስከ መጨረሻው አብራችሁ ለመከታተል ሞክሩ ከኔ ጋር። እሺ ዘ ግራቪቴሽናል ፎርስ ኢዝ ዘ ሙቹዋል ፎርስ ኦፍ አትራክሽን ቢትዊን ኤኒ ቱ ኦብጀክትስ ኢን ዘ ዩኒቨርስ። ምንድን ነው የሚለን? እሺ አሁን የምትነሱት ከየት ነው? ከዲፊኒሽኑ ነው። ዋት ኢዝ ግራቪቴሽናል ፎርስ ከተባላችሁ ግራቪቴሽናል ፎርስ ኢዝ ዘ ሙቹዋል ፎርስ ኦፍ አትራክሽን። አሁን አትራክሽን የተባሉ ሪፐልሽን አልተባሉ። አትራክሽን ቢትዊን ኤኒ ቱ ኦብጀክትስ ኢን ዘ ዩኒቨርስ። እሺ አሁን ስክሮል አድርግና አሁን ምንድነው በሁለት ኦብጀክቶች መካከል ያለን አትራክሽን መሳሳብ የምናጠናበት ሳይንስ ምን ይባላል? ግራቪቴሽናል ፎርስ። ወይም በሁለት ኦብጀክቶች መካከል ያለ የመሳሳብ የስበት ኃይል ምን ይባላል? ግራቪቴሽናል ፎርስ። ለምሳሌ እናንተ ከክላስ ላይ ሊሆን ይችላል ወይም የትም ቦታ ተቀምጣችሁ ከሌላ ኦብጀክት አንጻር ያላችሁ አትራክሽን ፎርስ ምን ይባላል? በእናንተና በሆነ ኦብጀክት መካከል ያለው ፎርስ ምን ይባላል? አትራክሽን ፎርስ ወይም ደግሞ ፎርስ ኦፍ አትራክሽን ይባላል። ያ ማለት ምን ይባላል? ግራቪቴሽናል ፎርስ። ለምሳሌ አሁን ይህንን ኦብጀክት እዚህ ጋር እዩትና ለምሳሌ የሆነች ቦል ነች ብላችሁ ብታስቡ፣ ሌላ ደግሞ አናዘር ማሷ እኩል ያልሆነ ሌላ ደግሞ ቦል አለች። ስለዚህ በሁለቱ መካከል ምን አይነት ፎርስ አለ? አትራክሽን ፎርስ። ዛት ሚንስ ዘ ዳይሬክሽን ኦፍ ዘ ፎርስ ኢዝ ቱዋርድስ ዘ ቱ ኦብጀክትስ ኖት አዌይ ፍሮም ዘ ቱ ኦብጀክትስ። ወደ ሁለቱ ኦብጀክቶች ወደ ውስጥ ነው የሚሆን እንጂ የፎርሱ ዳይሬክሽን ወደ ውጭ አይሆንም። እዚህ ጋር እንደምታዩት ዳይሬክሽኑ ምንድነው? ወደ ውስጥ ነው። ያ ማለት ምን ማለት ነው? ዘ ዳይሬክሽን ኦፍ ዘ ፎርስ ቢትዊን ዘ ቱ ኦብጀክት ኢዝ ምንድነው? አትራክቲቭ። ዛት ሚንስ ሚቹዋል አትራክቲቭ ማለት እሱ ነው። ስለዚህ እዚህ ጋር የመጀመሪያውን ኦብጀክት ኤም1 አልነው ማሱን፣ ሁለተኛውን ኦብጀክት ደግሞ ኤም2 ነው። አሁን ለምሳሌ ልክ አሁን የምናወራው ነገር ከዚህ አይወጣም። ስለዚህ አሁን ከኔ ጋር ይህንን ነገር ስናይ እንዴት ነው ማለት ነው? አንደኛ በካልኩሌሽን መልኩ ጥያቄ ስትጠየቁ እንዴት ነው የምትመልሱት? ከዛ ደግሞ አሁንም which one of the following is true about gravitational force ወይም ደግሞ which one of the following is true about the universal gravitational force ተብላችሁም ልትጠየቁ ትችላላችሁ፣ መልቲፕል ቾይስ ጥያቄ ላይ ማለት ነው። ስለዚህ አሁን አንድ ባንድ ኮንሰፕቱን ለማየት እንሞክራ። although the gravitational force can be very strong yes between every large objects። አሁን ይህ ማለት ምን ማለት ነው? ፎርሙላው ላይ እናገናኙ። አሁን ምን እንደምታውቁት እዚህ ጋር አሁን ራሱን የቻለ ፎርሙላ አለ፣ ይሄን የምንገልጽበት ማለት ነው። ይቅርታ ቆይ ወደ ፎርሙላው ልውሰዳችሁና እሺ ማለት አሁን ኮንሰፕቱን ስንትናይ ፎርሙላ፣ ምክንያቱም የምናወራው ነገር ሙሉ ሁሉም ከፎርሙላው ስለማይወጣ ከፎርሙላው ጋር እያገናኘን ነው ማየት ያለብን። ስለዚህ ምን ይላል? እሺ አንድ ወደ ማል አድርገውና in addition to contributing the understanding of motion Newton's studied the gravity extensively. Newton's laws of universal gravitation states that አሁን how to state ወይም ደግሞ how to state Newton's laws of universal gravitation በተባሉ ምንድነው ስቴት ስታደርጉት state that every particle that means እናንተንና እኔን ጨምሮ ማለት ነው in the universe attract every particle attract in the universe attracts every other particle with a force that is directly proportional to the product of what? Their masses. The product of the masses of the particles. አሁን በሁለቱ ማሶች መካከል የሁለቱም ኦብጀክቶች ማስ ወስደን ስናባዛ ምንድነው ግራቪቴሽናል ፎርሱ ከሁለቱ ዘ ፕሮዳክት ኦፍ ዘ ቱ ማስስ ጋር ምንድነው ዳይሬክትሊ ፕሮፖርሽን ነው። በት ኢንቨርስሊ ፕሮፖርሽናል ቱ ዘ ስኩዌር ኦፍ ዘ ዲስታንስ ቢትዊን ዘም። ስለዚህ በሁለቱ አሁን ለምሳሌ
ልክ እናንተ አሁን እዚህ ጋር ይህን ጥያቄ ስትሰሩ እንደዚህ ዝም ብላችሁ የሆነ ሳምፕል ታስቀምጣላችሁ። እዚህ ጋር ለምሳሌ የመጀመሪያው ኤም1 ማስ ቢኖረው ከዛ ሁለተኛው ደግሞ ኤም2 ማስ ቢኖረው ማለት ነው። ኤም2 ማስ ቢኖረው ከዛ ዜር ኢዝ ሰም ዲስታንስ ቢትዊን ዘም በመካከላቸው ደግሞ የሆነ ርቀት አለ ብለን እናስብና እሱን አር እንበለው። አር1 ወይም አር በሉት እንደፈለጋችሁ። አር1 ወይም አር በቃ ዝም ብላችሁ ኢንጀነራል አር በሉት። ስለዚህ አሁን ምንድነው የሚለን ፎርስ ኢዝ ይላል። ፎርስ ኢዝ ዳይሬክትሊ ፕሮፖርሽናል ቱ ዳይሬክትሊ ፕሮፖርሽናል ስትጠቀሙ እንደዚህ ያስቀምጡት which is directly proportional to the product of their masses that means mass 1 times what mass 2 አሁን ኮንሰፕቱን እንደዚህ ለማንረዳው ነው ትንሽ ከበድ የሚለን አንዳንድ ጥያቄ ላይ ምናምን ስንጠይቅ ማለት ነው። ፎርስ ኢዝ ዳይሬክትሊ ፕሮፖርሽናል ቱ the product of the two ወይም ደግሞ the product of the every individual masses ማለት ነው። እሺ mass 1 times mass 2 but inversely proportional to the square of the distance between the two masses ያ ማለት ነው ፎርስ ኢዝ ኢንቨርሰሊ ፕሮፖርሽናል። ኢንቨርሰሊ ፕሮፖርሽናል ሲጻፍ እንደዚህ ነው የምጽፉት። ኢንቨርሰሊ ፕሮፖርሽናል ቱ ዘ ስኩዌር ኦፍ ዘ ዲስታንስ ቢትዊን ዘ የስ ኢንቨርሰሊ ፕሮፖርሽናል ቱ ዘ ስኩዌር ኦፍ ዘ ዲስታንስ ቢትዊን ዘ። ስለዚህ ይህንን ሁለቱን እንትን ለማገናኘት በአንድ ፎርሙላ ለማገናኘት ምን እንጠቀማለን? ግራቪቴሽናል ኮንስታንት እንጠቀማለን። እሺ ኢፍ ዘ ፓርቲክል ሃቭ ማስስ ኤም1 ኤንድ ኤም2 አሁን እንዳልኳችሁ አር ሴፓሬትድ ባይ ኤ ዲስታንስ አር አስ ኢንአክቲቭ ፊገር 4.6 እንዳየነው ፊገሩ ላይ አሳይቻችኋለሁ። ዘ ማግኒቱድ ኦፍ ዘ ግራቪቴሽናል ፎርሲስ ምን እናደርጋለን? አሁን የሆነ ግራቪቴሽናል ኮንስታንት እንጠቀማለን። ዘ ማግኒቱድ ኦፍ ዘ ግራቪቴሽናል ፎርሲስ ዘ ማግኒቱድ ኦፍ ዘ ግራቪቴሽናል ፎርስ which is equal to g ታይምስ m1 ታይምስ m2 ዘ ሆል ኦቨር ዋት አር ስኩዌር ይሆናል ማለት ነው። አሁን እዚህ ጋር የምታዩት m1 ታይምስ m2 ዘ ሆል ኦቨር አር ስኩዌር ዌር ጂ ኢዝ አሁን ጂን ያዙ ግን ይሰጣቸዋል። ጊቭን ይሄን ቁጥር መሸምደድ የእናንተ ምንም እንትን አይደለም፣ ኢሹ አይደለም። ምክንያቱም ይሄ ቁጥር ስለሆነ ይሰጣል። በቃ ተሰልቶ በኤክስፐሪመንት ቁጭ የተደረገ ነው። ዝም ብሎ የመጣም ሳይሆን በኤክስፐሪመንት የተሰራ ነው። ስለዚህ ዌር ጂ which is equal to 6.667 ታይምስ 10 the power of minus 11 ኒውተን ሜትር ስኩዌር ፐር ኪሎግራም ስኩዌር ኢዝ ዘ ዩኒቨርሳል ግራቪቴሽናል ኮንስታንት። አሁን እስኪ የኤስአይ ዩኒት ኦፍ ግራቪቴሽናል ኮንስታንቱ እንዴት እንደዚህ መጣ ከተባለ እዚሁ ጋር ምንድን ማድረግ ነው? ድራይቭ ማድረግ ነው። እዚህ ጋር ጂን እዚሁ ድራይቭ ማድረግ ነው። አሁን ጂ ማለት ምንድነው? ኢዝ ዘ ዩኒቨርሳል ግራቪቴሽናል ኮንስታንት ዊ ኤግዛማይን ዘ ግራቪቴሽናል ፎርስ ኢን ሞር ዲቴል ኢን ቻፕተር እዚህ መጽሐፍ ላይ ቻፕተር 7 ላይም ታዩታላችሁ ይላል። እናንተ ከቻላችሁ ሄዳችሁ ይዩት። ይሄ ግን የመጣው በምን ምክንያት ነው ከተባላችሁ አሁን ጥያቄ ይህንን ኮንሰፕት እዚህ አምጥተው ያስቀመጡበት ምክንያት ቻፕተር 2 ላይ ምንድነው ኒውተንስ ምንድነው ኒውተንስ ላውስ ኦፍ ሞሽን ተምራችሁ የለ። ስለዚህ ምን አለ በአክሽን ኤንድ ሪአክሽን ፎርስ ላይ ተምራችኋል። ያ ማለት ኒውተንስ ተርድ ሎው ላይ ማለት። ስለዚህ ከሱ ኮንሰፕት ላይ ነው የሚገናኘው። ይሄ ምንድነው ግራቪቴሽናል ፎርስ የምንለው ኮንሰፕት ከማን ነው? ኒውተንስ ተርድ ሎው ጋር አብሮ ይሄዳል ማለት። ስለዚህ እሱን በሱ ኮንሰፕት የመጣ ነው። ያ ማለት ዋት አር ዘ አፕሊኬሽን ኤሪያስ ኦፍ ኒውተንስ ላውስ ኦፍ ሞሽን የሚለውን ለማሳየት ማለት ነው ባጭሩ። ስለዚህ አንዱ አፕሊኬሽን ምን ይሆናል? ግራቪቴሽናል ፎርስን ለማወቅ ዛት ሚንስ ዋን አፕሊኬሽን ኦፍ ኒውተንስ ላውስ ኦፍ ሞሽን ኢዝ ቱ ናው ዘ ማግኒቱድ ኦፍ ዘ ግራቪቴሽናል ፎርስ ብላችሁ ኮንክሉድ ማድረግ ትችላላችሁ ማለት ነው። ስለዚህ ምንድነው ጂ ማለት አሁን ጂን ዝም ብዬ እዚህ ጋር ፎርሙላ ዝም ብዬ ማምጣት ይችላሉ። ጂ ማለት ምን ማለት ነው? ጂ ማለት ኤፍ ግራቪቴሽናል ፎርስ ሲባዛ አር ስኩዌር አይደል? ሲካፈል ለምን ይሆናል? ዘቱ ማስስ ያ ማለት ማስ 1 ታይምስ ማስ 2። አሁን የዚህንን ኤስአይ ዩኒቱን ስታስቀምጡ በትክክል ምን ይሰጣችኋል? ኒውተን ሜትር ስኩዌር ዋት ኢዝ ዘ ኤስአይ ዩኒት ኦፍ ፎርስ ኒውተን ዋት ኢዝ ዘ ኤስአይ ዩኒት ኦፍ ዲስታንስ ወይም ራዲየስ አር ማለት ዲስታንስ አለ ዘ ዲስታንስ ቢትዊን ዘ ቱ ፓርቲክልስ ወይም ደግሞ ኤኒ ቱ ፓርቲክልስ ማለት እንደማለት። ስለዚህ እሱ ምን ይሆናል? ኤስአይ ዩኒቱ ሜትር። ስለዚህ ኒውተን ሜትር ስኩዌር ኦቨር ኪሎግራም ስኩዌር የሆነው በዛ ምክንያት ነው ማለት ነው። በጣም ጥሩ። አሁን ጠቅለል አድርገን እንምጣ እስኪ። ምክንያቱም ትሩ ምንድነው መልቲፕል ቾይስ ጥያቄ ላይ ምናምን ተሸወዳችሁላችሁ ብዬ ስለማስብ ይሄንን ኮንሰፕት ማየት አለብን ግዴታ። ከዛ አንድ ሁለት ኤግዛምፕሎችን አንድ በቁጥር አንድ ደግሞ ዝም ብሎ የሆነ ኮንሰፕቹዋሊ የሚሰጥ ጥያቄ አብረን እንሰራና ይሄንን ቶፒክ እንጠቀልለዋለን ማለት ነው። እሺ a good demonstration of how weak it can be ይቅርታ
ኦልዞ ዘ ግራቪቴሽናል ፎርስ ካን ቢ ቬሪ ስትሮንግ ቢትዊን ቬሪ ላርጅ ኦብጀክትስ። አዎ አሁን ለምሳሌ በትልልቅ ኦብጀክቶች መካከል ያለ ግራቪቴሽናል ፎርስ በጣም ትልቅ ነው። ለምሳሌ በፕላኔቶች መካከል ብንወስድ ለምሳሌ ሌትስ ሴይ አንድ ፕላኔት መሬትን እንውሰድ፣ ሌላ ፕላኔት ደግሞ ማንን እንውሰድ? ሳተርንን ወይም ጁፒተርን፣ የፈለጋችሁትን ፕላኔት ከስምንቱ ፕላኔቶች ከሚታወቁት አንዱን ትወስዳላችሁ። ከዛ የሁለቱም ማስ መልቲፕላይ ስታደርጉት ምን ይሆናል? ግራቪቴሽናል ፎርስ በጣም ከፍተኛ ይሆናል። ዋይ ቢኮዝ ዜር ማስ ኢዝ ቬሪ ላርጅ። ማሳቸው በጣም ትልልቅ ነው፣ ሂውጅ ነው። ከዛ እንዲሁም ሂውጅ የሆነን ማስ ሁለቱን ስታባዙት ጭራሽ ምንድን ነው የሚሆነው? በጣም ትልቅ ፎርስ ነው የምታገኙት ማለት ነው። ነገር ግን በእናንተና በእኔ መካከል ያለውን ምን ወሰድን? ግራቪቴሽናል ፎርስ ወሰድን። ከፕላኔት እና ከእርዝ ጋር ስናወዳደረው እኩል ይሆናል? በጭራሽ አይገናኝም። የእኛ እኮ ቢበዛ ማሳችን በጣም ከባድ ትልቅ ክብደት አለው የሚባል ሰው እስከ 150 ኪሎ ግራም ቢደርስ ነዋል። እዛ በላይ ያለ የለም። ስለዚህ ምንድነው ግራቪቴሽናል ፎርስ ለትልልቅ ኦብጀክቶች ምንድነው በጣም ምንድነው ሂውጅ ነው። ለትንንሽ ኦብጀክቶች ደግሞ ምንድነው ይላል? ዊክ ነው። ዛት ሚንስ ላርጅ ኦብጀክት ኢት ኢዝ ዘ ዊከስት ኦፍ ዘ ፋንዳመንታል ፎርስስ። ምንድነው በትንንሽ ኦብጀክቶች መካከል ያለው ደግሞ ምንድነው? ትንንሽ ነው ነው። ኤ ጉድ ዲሞንስትሬሽን ኦፍ ሃው ዊክ ኢት ካን ቢ ኬርድ አውት ዊዝ ስሞል ባሉን። ለምሳሌ ስሞል ባሉኑን እንሰዱና በእነሱ መካከል ያለውን ምን ግራቪቴሽናል ፎርስ ኦፍ አትራክሽኑን ለመፈለግ ሞክሩ ነው የሚል። ስለዚህ ረቢንግ ዘ ባሉን ኢን ዮር ሄር ጊቭስ ዘ ባሉን ታይኒ ኤሌክትሪክ ቻርጅስ ስሮ ኤሌክትሪክ ፎርስስ ዘ ባሉን ዘን አድሄር ቱ ኤ ወል ሪዚስቲንግ ዘ ግራቪቴሽናል ፑል ኦፍ ዘ ኢንታየር እርዝ። ይሄ 11ኛ ክፍል ሳይሆን 10ኛ ክፍልና 12ኛ ክፍል የተማራችሁት ኤሌክትሮስታቲክ ፎርስ ላይ ያለ ኮንሰፕት ነው። እሱንም አንደርስታንድ ለማድረግ ሞክሩ። ስለዚህ አሁን እሺ ሌላ አዲሽናል ኮንሰፕት አለ። ምን ሚል ዌት። የስ አሁን ይሄ ብዙ ሰዓት የሚነሳ ጥያቄ ነው። ከማን ጋር? ከግራቪቴሽናል ፎርስ ጋር መሄድ ማለት ነው። እሺ the weight the magnitude of the gravitational force acting on an object of mass m near the earth's surface። አሁን የት ነው? ከመሬት ከእርዝስ ሰርፌስ ማለት ነው። እሺ ከመሬት ከሰርፌሷ ጋር is called weight። that means weight of the object is given by ምን ይሆናል? weight ማለት ምን ማለት ነው? ማስ ታይምስ ግራቪቲ ማለት ነው። ያ ማለት ምን ማለት ነው? ወደ መሬት ወደ ዲው ቱ ዘ ሴንተር ኦፍ ዘ እርዝ ያለ ዌት ማለት ነው። ለምሳሌ እናንተና እኔ ወንበር ላይ ቁጭ ብለን ምን አለን? በማሳችን አማካኝነት ምን አለን? ዌት አለናል። ስለሱ ዌታችን የኛ የራሳችን ዌት ምን ይሆናል? በማሳችን ሲባዛ አክሰሌሬሽን ዲው ቱ ግራቪቲ ማለት ነው። እሺ ዌር ጂ ኢዝ ዘ አክሰሌሬሽን ዲው ቱ ግራቪቲ። እሺ ጥሩ። አሁን ዌት ማለት ምን ማለት ነው? ማስ ታይምስ ግራቪቲ። ዌር ጂ ኢዝ ዘ አክሰሌሬሽን ኦፍ ግራቪቲ ፍሮም ኢኩዌሽን 4.5 ይላል። 4.5 ማለት እዚህ ጋር ፎርስ which is equal to ኤፍጂ which is equal to ምን ብለናል? ማስዋ እንትን ዩኒቨርሳል ግራቪቴሽናል ኮንስታንት ኤም1 ኤም2 እሺ ኤም2 ዲቫይደድ ባይ ምን ብለናል? ዘ ዲስታንስ ቢትዊን ዘ ቱ ፓርቲክልስ ወይም ደግሞ ዘ ቱ ማስስ በሁለቱ ማሶች መካከል ያለው ርቀት ብለናል። እሺ እንደሱ ካልን እሺ ይቅርታ እሺ ብዙ ስለምናወራ እንግዲህ እሺ ፍሮም ከዚህ ኢኩዌሽን ጋር ስናገናኘው አን ኦልተርኔቲቭ ዲፊኒሽን ኦፍ ዘ ዌት ኦፍ አን ኦብጀክት ዊዝ ማስ ኤም ካን ቢ ሪትን አስ ይላል። አሁን ምንድን ነው አሁን እንዴት ነው ይሄንን ነገር ፕሩፍ ያደረገው ካላችሁኝ፣ ሌት ሴይ ለምሳሌ ማስዋንን አስዩም በሉና ማስቱን ለምሳሌ ማስቱ ኢዝ ዘ ማስ ኦፍ ዘ እርዝ ብለን ማስ ኦፍ እርዝ። አሁን እዚህ ጋር ትንሽ ግራ ያጋባል። ማስ ኦፍ እርዝ እሺ አሁን ደግሞ ማስቱን ማስ ኦፍ እርዝ ብዬ ወሰድኩ። ማስዋንንም ማለት ትችላላችሁ ፕሩፍ ለማድረግ ማለት ነው። ኤም ዋን ደግሞ ምን ሌት ሴይ ዘ ማስ ኦፍ ኤኒ ፓርቲክል ልበሉ፣ የማንኛውም ፓርቲክል ለምሳሌ እናንተን እኔን ጨምሮና ሌላም ኦብጀክት ግዑዝም የሆነ ይሁን የሚንቀሳቀስ ኦብጀክት የሚሆን ብቻ የማንኛውም ኦብጀክት ማስ ነው ብላችሁ ውሰዱ። ከዛ በኋላ ዌት ማለት ምን ማለት ነው አለ? ዌት ማለት ማስ ታይምስ ግራቪቲ ነው አለ። ስለዚህ አን ኦልተርኔቲቭ ዲፊኒሽን ኦፍ ዌት ኦፍ አን ኦብጀክት ዊዝ ማስ ካን ቢ ሪትን አስ። አሁን ለምሳሌ ሌት እንበልና ኤፍጂ which is equal to ምን ብዬ ልሂድ? ዘ ዌት ኦፍ ዘ ኦብጀክት ብለን እንሂድ። እሺ ማስ ታይምስ ዩኒቨርሳል ግራቪቴሽናል ፎርስ እኩል ነው ከዌቱ ጋር ብዬ ቢሄድ
እሺ ቆይ ሰፋ ካለ ቦታ አሁን ይችንን ፎርሙላ ማምጣት አለብን። እንዴት እንደዚህ መጣ የሚለው ማለት ነው። ዌት እንዴት ከዚህ ጋር እኩል ሆነ የሚለው። እሺ ስለዚህ ዌት ማለት ከማስ ታይምስ ግራቪቲ ኤፍጂ ጋር እኩል ነው ካልኩኝ ምን ላደርግ ነው አሁን ይሄ ዌት ነው አልኩኛ። ዌት ማለት ማስ ታይምስ ግራቪቲ ጋር እኩል ነው ብላችሁ ነው ስትነሱ። ስለዚህ ምንድነው ዌት which is equal to ኤፍጂ አይደል? ስለዚህ ይህንም እኩል ነው ልበለው። ይቅርታ። እሺ እሺ አሁን እናንተ እንድታነቡ ስለምፈልግ ነው እንዳለ እዛው ዳይሬክትሊ መጽሐፉ ጋር ያሉ ኮንሰፕቶችን ማሳያችሁ ማለት ነው። ኤፍጂ እሺ አሁን ግራቪቴሽናል ኮንስታንቱን አዚቲስ ትወስዳላችሁ። ኤም1 ወይም ኤም2ን ማስ ኦፍ እርዝ ነው ብለናል። ማስ ኦፍ እርዝ ይሄ ሌላ ኦልተርኔቲቭ ነው። ስለዚህ ማስ ኦፍ እርዝ እሺ እንደገና ኤም2ን ወይም ኤም1ን ደግሞ ምንድነው ማስ ኦፍ ኤኒ ፓርቲክል አለ። እሺ ሲካፈል ለምን ለአር ስኩዌር ዘ ዲስታንስ ቢትዊን ዘ ማስ ኦፍ እርዝ ኤንድ አናዘር ፓርቲክል ማለት ነው ባጭሩ። ዌር ኤም ኢ ኢዝ ዘ ማስ ኦፍ ዘ እርዝ የስ አይደል? ዘ ማስ ኦፍ እርዝ ብያለሁ። ዌር አር ኢዝ ዘ ዲስታንስ ፍሮም ዘ ኦብጀክት ቱ ዘ እርዝስ ሴንተር። ይሄ ደግሞ ምን ማለት ከኦብጀክቱ አንስቶ እስከ እርዝ ሴንተር ያለው እርቀት ማለት ነው። ለምሳሌ እሺ ፊገር ቢኖር ጥሩ ነው፣ ግን ራሱ እዛው ቅድም ካየነው ፊገር ላይ መረዳት አንደርስታንድ ማድረግ እንችላለን። ቆይ ልውሰዳችሁና ከፊገሩ ጋር እሺ መጽሐፉ ኮሌጅ ፊዚክስ ወይም ደግሞ ሰርዋይ ፊዚክስ የሚለው መጽሐፍ ነው። እሱ መጽሐፍ ላይ አንብቡ። አሁን እኔ ጋር ካያችሁት በእርግጠኝነት 20 ደቂቃ ራሱ አይጨርስባችሁም። አንደርስታንድ ታደርጉታላችሁ። ምክንያቱም እኔ ያወራሁትን የተወሰነ አንደርስታንድ ካደረጋችሁ መጽሐፉን ሃይላይት ብታዩት ለአንድ የተረዱታላችሁ ማለት ነው። ስለዚህ እዚህ ዲያግራም ላይ ምን እንበል ለምሳሌ አሱ የምንበልና አንደኛውን እችን ምን እናድርጋት ለምሳሌ ይሄ የማሶፍ ይሄን አርዝ ነው ብለን ብናስ እቺ እዚህ ጋር ያለው መሬት ናት ብለን እናስ መሬት ከዛ ደግሞ እዚህ ጋር ለምሳሌ ኤኒ ፓርቲክል ምን እንበለው ለምሳሌ ማን እንበለው ሰው ነው ብለን ብናስብ የሆነ ሰው ነው ብለን ብናስብ እንችላለን። ወይም ደግሞ ሌላ አካልም መውሰድ እንችላለን፣ ችግር የለም። ስለዚህ ማስ ኦፍ እርዝን ኤምኤ አልናል። ማስ ኦፍ እርዝን ኤምኤ አለ። እሺ የማስ ኦፍ ማንም ደግሞ ስሞል ኤም ውሰዱ ዝም ብላችሁ። ከዛ በኋላ ዘ ዲስታንስ ቢትዊን ዘም ኢዝ ምን ሆነ አር አደረግን። ስለዚህ አሁን ካወራነው ኮንሰፕት ጋር ምን ይላል በደንብ ይገናኛል ማለት ነው። እሺ ወደ ነበርንበት እንመለስ ጊዜ ለመቆጠብ። እሺ አሁን እዚህ ጋር ነኝ። አሁን ምንድነው የምናደርገው? ዊ ኮምፒውት እሺ ምንድነው የምናደርገው? ኮምፔሪንግ ኢኩዌሽን 4.6 and 4.7 we see that ማንና ማንን በማወዳደር ኮምፔሪንግ ሳይሆን ባይ ኢኩዌቲንግ ብንለው ይሻላል። ባይ ኢኩዌቲንግ ምን ዌት which is equal to እዚህ ጋር አሁን ዌት እኩል ነው ኤፍጂ ብሎ ያው አስቀምጧል። እሱን ፎርሙላ ያዙ። አሁን ደግሞ ይሄን ኢኩዌሽን ከማን ጋር እኩል በማድረግ ማስ ታይምስ ስሞል ኤም ታይምስ ጂ ጋር እኩል ብናደርገው ኢኩዌት ብናደርገው ያ ማለት ዌት ማለት ነው። ቅድም መጀመሪያ ላይ እንዳወራ ነው። ስለዚህ እችን ማስ በስሞል ማስ አጠፋዋል። ማን ቀረ? ግራቪቲ which is equal to እዚህ ፎርሙላ ላይ የምታዩት ማለት ግራቪቲ which is equal to gravitational constant ታይምስ ኤምኢ ታይምስ ሶሪ ሲካፈል ለማን ምን ይቀረናል? ለአር ስኩዌር ሚል ይቀረናል ማለት ነው። በጣም ጥሩ። ስለዚህ ይህን ፎርሙላ አገኘን። 10ኛ ክፍል ተምራችኋል አስታውሳለሁ። 10ኛ ክፍል ላይ አለ ይህ ኮንሰፕት ቻፕተር 1 ላይ ይመስለኛል። እንዲሁ ቻፕተር 1 ወይ ቻፕተር 2 ካልተሳሳቱ እሱ ጋር አለ በደንብ ኮንሰፕት። ከዛ በኋላ ይህንን ዩኒት እንደጨረስን ከዚሁ ዩኒት ጋር ማለት ይህን ዩኒት አልኩኝ ይህን ኮንሰፕት እንደጨረስን ኬፕለርስ ላው ደግሞ እንገባለን። ስለዚህ እሱም ደግሞ በሌላ ቪዲዮ እናያለን ማለት ነው። በቃ ተመሳሳይ ከዚህ ኮንሰፕት ጋር የሚገናኝ ነው እሱ። እሺ አንላይክ ማስስ ዌት ኢዝ ኖት ኢንሄረንት ፕሮፐርቲ ኦፍ አን ኦብጀክት ምን ማለት ነው ነው? አሁን አንላይክ ማስ ከማስ በተለየ ዌት ኢዝ ኖት አን ኢንሄረንት ፕሮፐርቲ ኦፍ አን ኦብጀክት ቢኮዝ ኢት ካን ቴክ ዲፈረንት ቫሉስ ዲፔንዲንግ ኦን ዘ ቫልዩ ኦፍ ጂ ኢን ኤ ጊቭን ሎኬሽን። ስለዚህ so the value of the weight is different from what one planet to another planet. Why? Because it is value is only depends on what the magnitude of acceleration due to gravity ልንለው እንችላለን። ያ ማለት acceleration due to gravity of earth another planet that means Jupiter, Saturn, Venus, ሙን ምናምን ራሱ መውሰድ ትችላላችሁ። ስለዚህ ምን ማለት ነው?
ለምሳሌ የእናንተን ክብደት መሬት ላይ ክብደታችሁን መሬት ላይ መለካትና ሳተር ላይ ጁፒተር ላይ ራሱ ሄዶ መለካት ክብደታችን ተመሳሳይ ነው፣ ማሳችን ማለት ነው። ለምሳሌ መሬት ላይ 50 ኪሎ ግራም ክብደት ያለው ሰው ጁፒተር ላይ ሄዶ ቢለካ 50 ኪሎ ግራም ነው፣ ሳተርን ላይ ሄዶ ቢለካ 50 ኪሎ ግራም ነው ማለት ነው። ወይም ደግሞ በፕሌስ ላይ ራሱ ኢትዮጵያ ላይ 50 ኪሎ ግራም ክብደት ያለው ሰው አሜሪካ ሄዶ 50 ኪሎ ግራም ነው ክብደቱ። እሺ ነገር ግን በዌት ግን ከሄድን ማለት ዌቱን ግን ከለካን መሬት ላይ 50 ኪሎ ግራም ያለው ሰው አሲዩም ዛት የአክሰሌሬሽን ዲው ቱ ግራቪቲ ኦፍ እርዝ ኢዝ 9.82 በሚለውን አፕሮክሲሜትሊ 10 አድርገን ብንወስድ 50 ሲባዛ በ10 ስንት ይሆናል? 500 ይኖረዋል መሬት ላይ ያዙልኝ። ስለዚህ ወደ ጨረቃ ስንሄድ ጨረቃ ዘ አክሰሌሬሽን ዲው ቱ ግራቪቲ ኦፍ ሙን ኢዝ 1.6 መሰለኝ 1.6 ካልተሳሳቱኝ። ብቻ ግን አሁን እዚህ ጋር የምትይዙልኝ ነገር ምንድን ነው? አክሰሌሬሽን ዲው ቱ ግራቪቲ ኢዝ ዲፈረንት ፍሮም ዋን ፕላኔት ቱ አናዘር ፕላኔት ሶ ዲው ቱ ዚስ ዘ ዌት ኦፍ አን ኦብጀክት ኢዝ ግሬትሊ ዲፈረንት ፍሮም ዋን ፕላኔት ቱ አናዘር ፕላኔት በት ዘ ማስ ኦፍ ኤኒ ኦብጀክት ኢዝ ኖት ዲፈረንት ፍሮም ዋን ሎኬሽን ቱ አናዘር ሎኬሽን የሚለውን ያዙ። አሁን እዚህ ጋር የሚነሳው ኮንሰፕት እሱ ነው። ስለዚህ ምንድን ነው ዲፔንዲንግ ኦን ዘ ቫሊዩ ኦፍ ጂ ኢን ኤ ጊቨን ሎኬሽን ሶ ኢፍ አን ኦብጀክት ሃዝ አሁን እኔ እንዳልኩት ኤ ማስ ኦፍ ዋት 70 ኪሎ ግራም ለምሳሌ እንበልና አንድ የሆነ ኦብጀክት ወይም ሰውም ሊሆን ይችላል ክብደቱ ምንድነው? ትንሽ ከፍ ላድርገውና ይቅርታ። እሺ በጣም ጥሩ። ለምሳሌ ኢፍ አን ኦብጀክት ሃዝ ኤ ማስ ኦፍ 70 ኪሎ ግራም ፎር ኤግዛምፕል እንበል ይላል ዘን ዘ ዌት ኦፍ ይቅርታ the weight its weight at a location where g which is equal to 9.8 meter per second square is mass times gravity. That means the weight of that object when the weight of that mass of that object is ስንመጣ 70 ሲባዛ በ9.8 ስታደርጉት 686 ኒውተን መጣ። ኢን ኤ ሃይ አልቲቲዩድ ባሉን ለምሳሌ ኤ ሃይ አልቲቲዩድ ባሉን ከፍተኛ ከፍታ ማለት ከእርዝ ሰርፌስ እየወጣን በሄድን ቁጥር ማለት ነው የመሬትን የእርዝ ሰርፌስን እየራቅን በሄድን ቁጥር ምን ይሆናል? አክሰሌሬሽን ዲው ቱ ግራቪቲ በአልቲቲዩድ ተጽዕኖ አማካኝነት እየቀነሰ ይሄዳል። ስለዚህ ቀነሰ ማለት ምን ማለት ነው? እዚህ የምትረዱልኝ ነገር ዌቱም አብሮ እየቀነሰ ይሄዳል። ዌር ጂ ኢዝ ሜት ቢ አያችሁት ምን አለ? ስላይትሊ ዲክሪዝ ፍሮም ከ9.8 ወደ 9.76 ቀነሰ። መሬት ላይ እንኳን ማለት ነው ዘ ኦብጀክትስ ዌት ውድ ቢ 683 ኒውተን ካያችሁት በስንት ቀነሰ? በ3 ኒውተን ቀነሰ። ዘ ቫልዩ ኦፍ ጂ ኦልሶ ቫሪስ ስላይትሊ ዲው ቱ ዘ ዴንሲቲ ኦፍ ማቴሪያልስ ኢን ኤ ጊቨን ሎኬሽን። አሁን ይሄ ብዙም አንዳንዴ እንደ ኢሹ ሊወሰድ አይችልም እንጂ በዴንሲቲ አማካኝነትም ምንድነው የማንኛውም ኦብጀክት አክሰሌሬሽን ዲው ቱ ግራቪቲው በዴንሲቲ አማካኝነትም ምን ይላል ይቀንሳል ነው። አሁን ይህንን እንደዚህ መረዳት ይችላል። እሺ ሌላ ደግሞ አንድ ይህንን ኮንክሉድ የሚያደርግልን ወደ ኤግዛምፕል ከመግባታችን በፊት አንድ ኮንሰፕት አለ። ለምሳሌ ኢን ኢኩዌሽን 4.8 ይሄ እዚህ ኢኩዌሽን ላይ ማለት ጂ which is equal to ምን ብለናል? የግራቪቴሽናል ኮንስታንት ታይምስ ማስ ኦፍ እርዝ ዲቫይደድ ባይ ያየነው ላይ ማለት ዲቫይደድ ባይ አር ስኩዌር። ስለዚህ ኢን ጀነራል ዘ ሪዛልት ዛት ካን ቢ ዩዝድ ቱ ካልኩሌት ዘ አክሰሌሬሽን ኦፍ አን ኦብጀክት ፎሊንግ near the surface of any massive object if the more massive objects radius and mass are known። አዎ ከተሰጠን ነው የምንሰራው እንጂ ካልሆነ ምን አንልማ ዳታ ግዴታ ዳታ ያስፈልገናል። ምን ለመስራት? አክሰሌሬሽን ዲው ቱ ግራቪቲ ለመስራት the mass of any planets or any particles መሰጠት አለበት እና ደግሞ the distance between that object መሰጠት አለበት ነው። ለምሳሌ አሁን እንበልና ግራቪቲ ኦፍ ሰን 274 ሜትር ፐር ሰከንድ ስኩዌር መጥቷል ይላል። ኤንድ ግራቪቲ ኦፍ ሙን ደግሞ 1.62 ሜትር። መጽሐፉ ላይ እዩት ቻፕተር 7 ላይ ቴብል 7.3 ላይ አለ ይሄ ነገር እዚሁ መጽሐፍ ላይ ማለት ኮሌጅ ፊዚክስ ወይም ደግሞ ሰርቫይ ፊዚክስ ላይ ሄዳችሁ ማየት ትችላላችሁ። ፔጅ ስንት 217 ላይ ማለት ነው። እሺ አሁን ብዙ እንትን ከምንል እሺ ኤግዛምፕል እንይ እስኪ። እሺ ኤግዛምፕል ስናይ ምናየው ኤግዛምፕል አሁን ቆይ እሺ ትንሽ በደንብ እንድታያችሁ ዙሙን ልቀንሰውና አንድ በቁጥር ነው የምንሰራ፣ አንድ ደግሞ ዝም ብሎ እንዲሁ በቫሪያብል ሲሰጠን እንዴት ነው ጥያቄዎችን ምን ፕሮብለም ሶልቭ የምናደርገው የሚለውን እኔ ጋር ነው ያለው። አሁን እሺ
እሺ እስኪ ይታያል። አሁን ይታያል እያስባለሁ። በጣም ጥሩ። ምን ይላል አሁን? ፎርስስ ኦፍ ዲስታንስ ወርልድስ ይላል። ዲስታንስ ዲስታንት ወርልድስ አሁን ምንድን ነው? በተራራቁ ዓለማት ውስጥ እያለን ምንድን ነው ኃይል የእነሱን ኃይል መፈለግ እንደማለት ነው። እሺ ካልኩሌት ዘ ማግኒቱድ ኦፍ ዘ ግራቪቴሽናል ፎርስ ዩዚንግ ኒውተንስ ላውስ ኦፍ ግራቪቴሽን። አሁን ዋና ዓላማችን ምንድን ነው? ማግኒቱድ ኦፍ ግራቪቴሽናል ፎርስን መፈለግ ምንም በመጠቀም ኒውተንስ ላውስ ኦፍ ግራቪቴሽናል ፎርስ፣ ያ ማለት ባይ ዩዚንግ ዘ አፕሊኬሽን ኦፍ ኒውተንስ ላውስ ኦፍ ሞሽን የሚለውን ኮንሰፕት በመጠቀም ማለት ነው። እሺ ፋይንድ ዘ ግራቪቴሽናል ፎርስ ኤግዘርትድ ባይ ዘ ሰን። አያችሁ፣ ፋይንድ ዘ ግራቪቴሽናል ፎርስ ኤግዘርትድ ባይ ዘ ሰን ኦን ኤ 75 ኪሎ ግራም ማስ ሎኬትድ ኦን ዘ እርዝ። አያችሁት? ከዛ ዘ ዲስታንስ ፍሮም ዘ ሰን ቱ ዘ እርዝ ኢዝ ስንት ነው? ከመሬት እስከ ፀሐይ ያለው ርቀት ለምሳሌ እንበልና እንግዲህ ፀሐይ እንግዲህ አሴ ፓርቲክል ነው የምናጠና ብለናል መግቢያችን ላይ እንዳየነው። እንግዲህ እዚህ ጋር አርዝ አለች። እስቲ አርዝን ላለማሳነስ ትንሽ ከፍል አድርጋት እና የማን ነው የማን ማስ ይበልጣል? እሱን እንግዲህ ፒውር ኮድ ነምበሩን አላስታውሱም፣ ግን አሁን እዚህ ጋር የሆነ መሬት ላይ ያለ ሰው ነው ለምሳሌ እንጂ የመሬት ማስ አይደለም። መሬት ላይ ያለ ሰው ለምሳሌ አርዝ እቺ አርዝ ነች ብላችሁ ሰውና እቺ አርዝ ነች። ወይኔ ቆይ ይቅርታ፣ ይሄ እቺኛዋን ሰን አድርገን እንውሰዳት፣ ችግር የለውም። እሺ እቺ ሰን ነች። እሺ ይሄ የሰን አሁን የፀሐይ እዚህ ጋር ፀሐይ አለች እዚህ ጋር ፀሐይ አለች ብላችሁ ሰው እዚህ ጋር አርዝ አለ። አርዝ ላይ ግን የሆነ ሰው አለ ከሴንተሯ ከመሬት ሴንተር ላይ የቆመ ሰው አለ ብላችሁ ሰው ወይም የተቀመጠ ሰው አለ። ማሱ ተሰጥቶናል ኤም ነው ብለን እንውሰድ የሱን። ከዛ ዘ ዲስታንስ ቢትዊን ዘ ሰን ኤንድ ዘ ሴንተር ኦፍ ዘ እርዝ ኢዝ ከዚህ እስከዚህ ያለው ርቀት ማለት ነው። ከዚች እስከዚች ያለቻት ርቀት እንዲህ ብታስቀምጡ ጥሩ ነው። ስንት ነው ተብሎናል? የሆነ ቁጥር ተሰጥቶናል። ይሄን አር እንበሉ። 1.5 ታይምስ 10 ዘ ፓወር ኦፍ 11 ሜትር ተሰጥቶናል። ይሄው አር 1.5 ታይምስ 10 ዘ ፓወር ኦፍ 11 ሜትር ተሰጥቶኛል። ዘ ሰንስ ማስ ኢዝ 1.99 ሲባዛ 10 ዘ ፓወር ኦፍ 3 ኪሎ ግራም። አሁን ደግሞ ምን ብያችኋለሁ? ይሄ ጊቭን ነው። ይሄ ቅድም ግራቪቴሽናል ኮንስታንት ጊቭን ነው። ለእሷ ብቻ ነው ይሰጣችኋል የምትሰሩበት ቴክ ተብሎ ግራቪቴሽናል ኮንስታንት እንዲሁም አክሰሌሬሽን ራሱ ይሰጣል። አክሰሌሬሽን ዲው ቱ ግራቪቲም ይሰጣችኋል አንዳንዴ፣ ግን እሱ ቀላል ስለሆነ ብትይዙት ጥሩ ነው። 9.82 ወይም ደግሞ አፕሮክሲሜት ሲሆን 10 አድርጋችሁ ብትጠቀሙ ጥሩ ነው። ከዛ ፋይንድ ዘ ግራቪቴሽናል ፎርስ ነው የተጠየቅን። አሁን እኛ የተጠየቅነው ምንድነው? ግራቪቴሽናል ፎርስ ነው። ስለዚህ ግራቪቴሽናል ፎርስ which is equal to ምንድነው? አፕላይ ሰብስቲቲዩቲንግ ቫልዩ ነው የምናደርገው። ምንድነው የምናደርገው? እሺ ግራቪቴሽናል ፎርስ ኦፍ ዘ ሰን which is equal to g m ማስ ኦፍ ዛት ኦብጀክት ታይምስ ማስ ኦፍ ሰን። ማስ ኦፍ ሰን ያደረግነው ምን ማለት ነው? ለምን ነው ከሰውየው ወይም ከፓርቲክሉ አንፃር የሰን ምንድነው ማስ በጣም ከፍተኛ ስለሆነ ማለት ነው። እሺ ሲካፈል ዘ ዲስታንስ ቢትዊን ዘም አር ስኩዌር ዛት ሚንስ ግራቪቴሽናል ኮንስታንቱን እናውቃለን 6.67 ሲባዛ 10 ዘ ፓወር ኦፍ ማይነስ 11 ኪሎ ግራም ማይነስ 1 ሜትር ኪዩብ ሰከንድ ስኩዌር አደረገ። ችግር የለውም እሱ ኤስአይ ዩኒቱ ምንም የሚጠፋችሁ ነገር የለም። ሲባዛ ከዛ ማስ ስሞል ማስ 7 ነው ተሰጥቶኛል። እሺ ሲባዛ እዚህ ጋር የተሰጠችኝ ማስ አለች የሰማ ማለት ነው 1.99 ሲባዛ 10 ዘ ፓወር ኦፍ 3 እሺ 0.413 ኒውተን መጣ ማለት ነው። አሁን እንደዚህ አይነት ጥያቄ ብዙም አትጠየቁም። አሁን ከዚህ ቀጥዬ የምንሰራውን ጥያቄ ግን በደንብ እንድታስተውሉ ፈልጋለሁ። ምክንያቱም ልክ እንደዚህ አይነት ጥያቄ ነው በሚድ ኤግዛማችሁ ላይ በብዛት የሚመጣው ማለት ነው። ሚድ ላይ ነው ይመስለኛል ይሄ ፖርሽን የሚካተተው። ጥሩ አሁን ሌላም ተጨማሪ ነገሮችን ከዚህ ጥያቄ በአለፈ እናወራለን። እሺ ምን ይላል? ዘ ዌት ኦፍ ኤ ፕላኔት ኤክስ። አሁን አንድ የሆነች ፕላኔት ኤክስ የምንላት ፕላኔት አለች። ስሟን አናቃትም ለጊዜው። ከ9 ፕላኔቶች አንዷ ልትሆን ትችላለች፣ ግን ስሟን አናቃትም። ዘ ዌት ኦፍ ኤ ፕላኔት ኦን ኤ ፕላኔት ኤክስ። እሺ አንደርስታንድ ዘ ኢፌክት ኦፍ ፕላኔትስ ማስ ኤንድ ራዲየስ ኦን ዘ ዌት ኦፍ አን ኦብጀክትስ ፕላኔትስ ሰርፌስ ነው። አሁን ጥያቄ ዌቱ ላይ የሚያሳድረው ተጽዕኖ ምኑ? ዘ ኢፌክት ኦፍ ዘ ፕላኔት የፕላኔቱ ማስና ራዲየስ ከፕላኔቱ ዌት ላይ የሚያሳድረውን ተጽዕኖ መረዳት። እሺ ማሱን ስንጨምር ዋት ዘ ኢፌክት ኦፍ ዘ ዌት ኦፍ ዘ ፕላኔት አብሮ ይጨምራል ማለት ነው። ራዲየሱን ብንጨምር ግን ምን ይሆናል? ምንድነው አሁን ዌት which is equal to ምን ብለናል?
ግራቪቴሽናል ኮንስታንት ታይምስ ዘ ማስ ኦፍ ዘ ፕሮዳክት ኦፍ ዘ ቱ ፓርቲክልስ ዲቫይደድ ባይ ዘ ዲስታንስ ቢትዊን ዘ ስኩዌር ኦፍ ዘ ዲስታንስ ቢትዊን ዘ ቱ ፓርቲክልስ ብለናል። ስለዚህ ራዲየሱን ስንጨምረው ምንድን ነው በጣም በምንድን ነው በስኩዌር ያክል ምን ይላል ይቀንሳል ማለት ነው። ስለዚህ እሱን ስናየውን አን አስትሮናውት ኦን ኤ ስፔስ ሚሽን ላንድስ ኦን ኤ ፕላኔት ዊዝ 3 ታይምስ ዘ ማስ ኤንድ ትዋይስ ኦፍ ዘ ራዲየስ ኦፍ ዘ እርዝ። አሁን እንግዲህ ፕላኔት የምንፈልጋት ፕላኔት ማነች? ኤክስ አናቃት። ስለዚህ ምንድነው የምንነሳው? አን አስትሮናውት ኦን ኤ ስፔስ ሚሽን ላንድስ ኦን ኤ ፕላኔት ዊዝ 3 ታይምስ ዋት ዘ ማስ ኦፍ 3 ታይምስ ዋት ዘ ማስ። በደንብ አስተውሎ እዚህ ጋር ኤንድ ትዋይስ ዘ ራዲየስ ኦፍ ዘ እርዝ። አሁን ምንድነው ዋት ዘ ማስ ኦፍ ዘ አንኖን ፕላኔት? እሺ ሌት ዘ ማስ ኦፍ ዘ አንኖን ፕላኔት ኢዝ ኤክስ ብሎ ወስዷል። ከዛ ምንድነው 3 ታይምስ ዋት ዘ ማስ ኦፍ ዘ እርዝ። የስ የመሬትን 3 እጥፍ ነው ምኑ ማሱ። ራዲየሱ ደግሞ ዘ ማስ ኦፍ ሶሪ አር ይቅርታ አር ነው ብዬ መጀመሪያ ያለብኝ። እሺ እሺ አሁን እንደዚህ አይነት ጥያቄዎች አጠያየቃቸው ቢለያይ ነው እንጂ በተመሳሳይ የተለያዩ ዩኒቨርሲቲዎች ላይ እንደምታገኙ እርግጠኛ ነኝ። አር ኦፍ ኤክስ which is equal to ምን ይሆናል? 2 ታይምስ ዘ ራዲየስ ኦፍ ዘ አር። ሳብስክሪፕት ተጠቀሙ አር ትሉና ኢ። አር ኦፍ ኤክስ ያልሁበት ምክንያት ምንድን ነው? እዚያ ዘ ራዲየስ ኦፍ ዘ አንኖን ፕላኔት ኢዝ ኢኩቫላንት ቱ ትዋይስ ኦፍ ዘ ራዲየስ ኦፍ ዋት እርዝ። አሁን ምንድነው እችንን ዳይሬክትሊ እንይዝና ምን እናደርጋለን? ከጀነራል ፎርሙላችን ወይም ደግሞ ከግራቪቴሽናል ፎርስ ኢኩዌሽን ላይ አምጠን ዳይሬክትሊ ሳብስቲቱት ማድረግ ነው። በጣም ቀላል። እሺ ፍሮም ዘ ስቴትመንት ኦፍ ዘ ፕሮብለም ዩ ሃቭ ዘ ፎሎዊንግ ሪሌሽንሺፕስ። ከስቴትመንቱ ነው ያወጣነው። እንዴት አድርገን ልድገመው? አሁን አን አስትሮናውት ኦን ኤ ስፔስ ሚሽን ላንድስ ኦን ኤ ፕላኔት ዊዝ 3 ታይምስ ዋት 3 ታይምስ ሚንስ ማለት 3 እጥፍ ማለት ነው። ዋት 3 ታይምስ ዘ ማስ ኦፍ ዘ እርዝ። የማናውቀው ፕላኔት ማሱ የእርዝን 3 እጥፍ ነው። እሺ ራዲየሱን ደግሞ ስነድ ትዋይስ ዘ ራዲየስ ኦፍ ዘ እርዝ። ዘ ራዲየስ ኦፍ ዘ አንኖን ፕላኔት ኢዝ ትዋይስ ኦፍ ዘ ራዲየስ ኦፍ ዘ እርዝ። በጣም ጥሩ። ስለዚህ ፍሮም ዘ ስቴትመንት እሱን አወጣናል። ይሄን አወጣናል ይዘናል። ከዛ አር ኦፍ ዘ ፕላኔት ኢዝ የማናውቀው ፕላኔት እሱንም አወጣናል። ከዛ ምንድነው የምናደርገው? ሳብስቲቲዩት ዘ ፕሪሲዲንግ ኤክስፕሬሽን ኦን ዌት ኦፍ እርዝ ዌት ኦፍ አንኖን ፕላኔት which is equal to g mx m over r x square። እንዲህ ካደረጋችሁ በኋላ ምን ብለናል? ዘ ማስ ኦፍ ዚስ ፓርቲክል ኢዝ 3 ታይምስ ዘ ማስ ኦፍ ዘ እርዝ ኤንድ እቺ ደግሞ አር ኤክስ ደግሞ ምን ብለናል? ትዋይስ ኦፍ አር ስኩዌር ነው ብለናል። ስለዚህ ምን ማድረግ ነው? ዳይሬክት ሳብስቲቱት አደረገ። እቺን ውሰዱና እቺ ማለት ነች በሳብስቲቱሽን። ከዛ ትዋይስ ኦፍ አር ስኩዌር ማለት ደግሞ ይሄው ቁጥር መተካካት ማለት ነው። ከዛ ምን መጣ? አር ስኩዌርን 3 ኤም ኢ ኤም። ይሄ ማለት የማስ ኦፍ ማን ነው? ይሄ ማስ ኦፍ አንኖን ፕላኔቱ ማለት ነው። ይችኛዋ ማስ ኦፍ አንኖን ፕላኔት ነች ቅድም እንዳወራ ነው ማለት ነው። እሺ ከዛ ትዋይስ ኦፍ አር ስኩዌርን ስኩዌር ስታደርጉት 2 ምን ይላል? አር ኢ ዘ ሆል ስኩዌር ይላል። ስኩዌር ስታደርጉት ምን ይሆናል? ሁለትን ስኩዌር ስታደርጓት አራት ስኩዌር አር ኢ ስኩዌር አይመጣ? 4 ስኩዌር አር ኢ ስኩዌር ይመጣ። ራዲየስ ኦፍ እርዝ ስኩዌር ማለት ነው። እሺ ኮፍሸንት 4 አለ። ከዛ ራዲየስ ኦፍ እርዝ ስኩዌር እቺ 4 ነች። ይቅርታ ከዛ ከላይ ምን አለ? ከኒውመሬተሩ ላይ 3 አለ። 3 ኦቨር 4ኛ ጂ ኤም ኢ ማስ ኦፍ እርዝ። እሺ ማስ ኦፍ እርዝ ታይምስ ኤም ኦቨር አር ኢ ስኩዌር። አሁን ደግሞ እችን ነገር እናውቃለን አናውቅም? እናውቃለን። አሁን ይሄ ማስ ኦፍ እርዝ ታይምስ ዘ ማስ ኦፍ ኤኒ ፓርቲክል ኦቨር አር ኢ ስኩዌር ማለት ነው ዌት ኦፍ እርዝ ማለት ነው። ወይም ደግሞ ዘ ግራቪቴሽናል ፎርስ ኦፍ እርዝ ማለት ነው። ስለዚህ ምን መጣ? 3 ኦቨር 4 ዌት ኦፍ እርዝ። አያችሁት? አሁን በመልቲፕል ቾይስ ቢሆን አሁን ጥያቄ በቃ እንዲህ ነው የምትሰሩት ማለት ነው። መልቲፕል ቾይስ ወርክአውት ፓርት ከሆነም ችግር የለውም። ወይ ወርክአውት ነው የሚጠይቋችሁ ወይ መልቲፕል ቾይስ ነው እንደዚህ አይነት ጥያቄ የሚጠየቀው። ስለዚህ ወርክአውት ፓርት ከሆነ በጥንቃቄ ስቴፕ ባይ ስቴፕ መሄድ ነው። መልቲፕል ቾይስ ከሆነም እንደዛው ማለት ነው። ስለዚህ ምን መጣ?
ሶ ዘ ዌት ኦፍ ዘ አንኖን ፕላኔት ኢዝ 3/4 ኦፍ ዘ ዌት ኦፍ አርዝ። ወይም ደግሞ ምን ማለት ነው ይባላል በሌላ አባባል ዘ ዌት ኦፍ ዘ አንኖን ፕላኔት ኢዝ 75% ኦፍ እሺ ዘ ዌት ኦፍ ዘ አንኖን ፕላኔት ኢዝ which is equal to 75% ኦፍ ማን ነው ዘ ዌት ኦፍ አርዝ ብላችሁ ማስቀመጥ ትችላላችሁ። ምክንያቱም እናንተን አንደርስታንድ ያደርጋሉ ምን ያክል አንደርስታንድ ያደርጋሉ የሚለውን ለማወቅ በተለያየ አጠያየቅ ስልት ነው የሚጠይቋችሁ ብዬ ስለማስብ ነው። ጥሩ። ስለዚህ እዚህ ኮንሰፕት ላይ ያለው ነገር ይሄ ነው። እንግዲህ እንደዚህ አድርጋችሁ ከተረዳችሁ በጣም አሪፍ ነው ብዬ አስባለሁ። ስለዚህ እስኪ አሁን እዚህ ጋር ሁለት ጥያቄዎች አሉ እናንተ እንድትሰሯቸው የምፈልጋቸው ማለት ከጥያቄው ካስቸገራችሁ ኮመንት ሴክሽን ላይ ታስቀምጡልኝ ያላችሁ፣ ግን እስኪ እናንተን እንዴት ነው የምትረዱት የሚለውን እኔም ማወቅ ስለምፈልግ እነዚህን ጥያቄዎች ዙም ላድርግላችሁና ትሞክሯቸዋላችሁ ማለት ነው። እሺ እሺ ይሄው ምንድነው የሚል ጥያቄው አሁን አነብላችኋለሁ። የመጀመሪያው ኩዌሽን ምን ይላል? መልሱም አለ እዛው የሚገርመው ነገር ግን እሺ ቆይ suppose one world is made up of ice whereas another world with the same radius made of rock. If g is the acceleration እሺ እንዲታይ ብዬ ዙም ስላደረኩት ትንሽ አስቸገረኝ። ቆይ አሁን ጥሩ። እሺ suppose one world is made up of ice whereas another world is with the same radius of made of rock ይላል። እሺ አሁን እዚህ ጋር the same radius of made of rock. If g is the acceleration of gravity on the surface of ice world, what is the approximate acceleration of gravity on the rock world? Hint, estimate the mass of the rock in terms of the mass of an ice cube having the same size. አንደኛው ጥያቄ ነው። ሁለተኛ ኤክሰርሳይዝ የምታደርጉት ጥያቄ ደግሞ ምን ይላል? አን አስትሮኖት ላንድ ሲሆን ጋይናሚድ a giant moon of Jupiter that is larger than the planet Mercury. The Ganymede has 1/14 is mass of Earth. ነግሬያችሁ ልሄድ ባጭሩ እዚህ ጋር ምንድነው የምታደርጉ ካልኩሌሽኑን ግን እናንተ ናችሁ የምታስገቡ፣ ምክንያቱም በደንብ አንደርስታንድ እንዳታደርጉ ስለምፈልግ ማለት ነው። ሌትስ ሳይ አሁን የዚህ የማስ ኦፍ ጋይናሞ which is equal to ይላል ምን ይላል 1/14 100 ስንት 14 ዛሬ ምን 1/40 ማለት 1/14ኛ ማለት ነው። 1/40 the mass of earth በ1/4ኛ ከማስ ኦፍ እርዝ ምን ይላል ያንሳል ይላል አንድ። እሺ and 2 fifths of the radius of what earth እችን ደግሞ ስትወስዷት እችን አመጣዋት እና ከዛ ዳይሬክት ሳብስቲት ማድረግ ነው። በጣም ቀላል ነው። ስለዚህ ምንድነው ማስ ኦፍ ይቅርታ ልድገመውሽ ማስ ኦፍ ጋይናሞ which is equal to 1/14 እሺ mass of earth and also radius of r of ጋይናሞ which is equal to ምንድነው 2/5 of what አንድ 2/5ኛ የማንን የመሬትን ያክል ነው ይላል። r of earth ብላችሁ ትወስዳላችሁ። ከዛ ምንድነው የተጠየቀን find the weight of the astronaut standing on the Ganymede in terms of his earth's weight ማለት ነው። ከዛ ስትሰራ ስንት መጣል ይችላል weight which is weight of ጋይናሞ which is equal to 5/32 weight of earth ይመጣል ይላል። እሱን እንግዲህ እናንተ ቼክ አድርጉ እስኪ። በጣም ጥሩ። ስለዚህ የዛሬ ቪዲዮአችን በዚህ ጨርሰናል። ደቂቃው ትንሽ የረዘመ ይመስለኛል። ያው ኮንሰፕቱም ሰፊ